ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓመተ ምሕረት የነበረውን እውነት አበራ ጀንበሬ ከጻፉት መጽሐፍ ላይ እንመለከታለን። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓመተ ምሕረት ከአበራ ጀንበሬ። ደራሲው አበራ ጀንበሬ በመጽሐፋቸው መግቢያ ላይ ማቅረቢያ ብለው እንዲህ ጽፈዋል። በዚህ መጽሐፍ የተካተተው ጸሐፊው በታላቁ ቤተ መንግሥት እስር ቤት ለ8 ዓመታት ያህል ባሳለፈው ሕይወት የተዘከረው እውነተኛ ታሪክ ነው። በደርግ ዘመነ መንግሥት በየእስር ቤቱ ከደረሰው አበሳ ይህ መጽሐፍ የሚያቀርበው በተጠቀሰው እስር ቤት የተፈጸመውን ብቻ ነው። የሌሎቹም እስር ቤቶች አበሳ ከዚህ ጋር ተመሳሳይነት ሊኖረው ይችላል። በታላቁ ቤተ መንግሥት የዙፋን አዳራሽ የምድር ቤት ዋሻ ወይም ደይን ውስጥ የተፈጸመውንም ቢሆን በዝርዝር ሳይሆን በጥቅል ነው ለማቅረብ የተሞከረው። ይህም የሆነበት ምክንያት የዕለት ተዕለቱን ሁኔታ በማስታወሻ ለመያዝ ፍተሻው የማያስችል በመሆኑ ነው። ስለዚህ ጠቅላላ ትውስቱንና ድርጊቱን ብቻ ባጭሩ ማቅረቡ መወሰኑ የግዴታ ሆኗል። ያንን ዘመን ደግሞ አያምጣውና ያለፈው ለወደፊቱ የመታረሚያ ትምህርት እንደሚሰጥ ተስፋ ይደረጋል በማለት መጋቢት 27 ቀን 1985 ዓ.ም አዲስ አበባ ላይ ማቅረቢያውን ጽፈውታል። ቀደም ባሉት ተከታታይ ታሪኮች ከክፍል 1 እስከ 5 አበራ ጀንበሬ የእስር ቤቱን አበሳ መንስኤው ከምንና እንዴት ሊመጣ እንደቻለ ታሪኩን ነውን ከነበር እያጣቀሱ እስር ቤቱንም እያስጎበኙን ሰፊውን ታሪክ ጽፈው እኛም አቅርበነዋል። እነሆ በክፍል 6 ዝግጅታችን እግዚአብሔር ከእናንተ ጋር ይሁን የሚለውን እንመለከታለን። አብራችሁ የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 በአበራ ጀንበሬ እግዚአብሔር ከእናንተ ጋር ይሁን ክፍል 6። ንጹሕ አየር ለመሳብ የተቃጠለውን ለማስወጣት በ1967 ዓ ም በጥቢው ወራት ከታላቁ ቤተ መንግሥት የዙፋን አዳራሽ አጠገብ ወደሚገኘው ሜዳ እስረኞች ከጎኖአቸው ብቅ ብለው ፖናርድ የተባለ ታንክ መሰል ተሽከርካሪ ላይ የተጠመደ መትረየስ ተነጣጥሮባቸው ይንከላወሳሉ። ብርድ የሚያሰቃያቸው ደግሞ ከሳሩ ላይ በደረታቸው ለሽ ብለው ሕመም በሚሰማቸው በኩል አካላቸውን የፀሐይ ጨረር ያስመታሉ። ዕለቱ ቅዳሚት ኅዳር 14 ቀን 1967 ዓ ም ጊዜያቱም ከኩለ ቀን በኋላ በ9 ሰዓት ነው። ፀሐይ ለመሞቅና አየር ለመቀበል ሁሉም የወጣው በመጣደፍና ጊዜ በመሻማት ነበር። የውጭ ሁኔታ ከመቆያ ክፍላቸው እጅግ የሚመረጥ በመሆኑ የመውጫው ሰዓት የሚጠበቀው በጉጉት ነበር። በዚያች ዕለት ማለዳ ልዩ ልዩ ሕመም የሚሰማቸው ወደ ጦር ኃይሎች ሆስፒታልና ፖሊስ ሆስፒታል ተልከው ምርመራና የሕመም ማስታገሻ ተሰጥቷቸው
ተመልሰዋል። ጥርሳቸውን ታክመው ከሆስፒታል ከተመለሱት መካከል ፈገግታ የማይለያቸው ጀርጋዳው ልጅ እንዳልካቸው መኮንን የቀድሞ ፍሱህ ገጽታቸው ተለውጦ ነበር የተመለሱት። ምክንያቱን የገለጹት ለቅርብ ወዳጆቻቸው ብቻ በመሆኑ ሌሎቹ እስረኞች አያውቁትም። ሆኖም ደስ የማይል ነገር ቢሰሙ ይሆናል የሚል ግምት ሁሉም ወስዷል። ጠጋ ብሎ ለማውጣጣት ግን ጊዜ አልነበረም። ከኩለ ቀን በኋላ ካለው የመንሸራሸራው ጊዜ በፊት ያለውን ጊዜ ያሳለፉት ከጥቂቶቹ ጋር በመንሾካሾክ ነበር። ያወያዩአቸውም ልዑል ራስ አስረተ ካሳና ሌትናንት ጀነራል አብይ አበበ ናቸው። እነርሱንም ጠይቆ ትክክለኛውን ሁኔታ ለማወቅ አልተቻለም። በዚያች ዕለት በዙፋኑ አዳራሽ ውስጥ ሁካታ ይሰማል። የሁካታው ርዕስና የቃላት ልውውጡ ግን በግልጽ አይሰማም። እስረኞቹ ከእኩለ ቀን በኋላ የመንከላወሻ ጊዜያቸውን ጨርሰው ወደ የጉሮኗቸው ሲመለሱም ሁካታው አላቋረጠም። መሸትሸት ደንገዝገዝ ሲል ዙሪያቸውን የተሸፈኑ ሁለት መኪናዎች መጥተው ከሽቦው አጥር ውጪ ከሁለት ቁጥር ክፍል በር ትይዩ ቆሙ። ለአንድ ሰዓት ሩብ ጉዳይ ሲሆን ከበሩ ዞር በሉ የሚል ትዕዛዝ ከጠባቂዎቹ ተሰጠ። ወዲያው የደርግ አባሎች፣ የጥበቃ ኃላፊዎችና ወታደሮች ወደ ሁለት ቁጥር ጎራ ብለው ሻለቃ ጌታቸው ሽበሽና አንድ ሌላ የደርግ አባል ስም መጥራት ጀመሩ። ከሁለት ቁጥር ስማቸው የተጠራ 27 እስረኞች እንደወጡ የአንዱን እጅ ከሌላው ሰው እጅ ጋር በሰንሰለት አቆራኙ። አንዳንዶቹ በቢጃማ ላይ ጋውን ወይም ጋቢ ደረብ አድርገዋል እንጂ የውጭ ልብስ አልለበሱም። እንደ ጣረ ሞት እያጣደፉ ስለሚያስወጧቸው ልብስ ወይም የቤት ውስጥ ጫማቸውን እንኳ ለመለወጥ አልተቻላቸውም። በአንድ ቁጥር የሚገኙት ግን የደረሰውን በሳንቃው በኩል ከሁለት ቁጥር ለተነገራቸው በቢጃማና በጋቢ ብቻ የነበሩት ልብስ ለመለወጥ ጫማ ለማጥለቅ ችለዋል። ከሁለት ቁጥር የሚፈልጓቸውን ሰዎች ስም ጠርተው እንዳስወጡ የብረት ፍርግርግ የሆነውን በሩን ዘግተው በባና ሸፈኑት። ከዚያም ወደ አንድ ቁጥር አምርተው የሀያ ሰዎች ስም የጠሩ አስወጡ። ከዚህ ክፍል የሚደርስባቸውን ባያውቁም ከወንድማቸው ባለመለየታቸው ብቻ ሲጠሩ ፈገግታ ያሳዩትና እንደዚህ ነው አሁን ደህና ያሉት አቶ አካለ ወርቅ ሀብት ወልድ ነበሩ። ከአንድ ቁጥር እየጠሩ ያስወጧቸውንም እያቆራኙ ከአጥሩ ውጭ ወደ ቆሙት መኪናዎች ወሰዷቸው። ከአንድ ቁጥር ውስጥ የተጠሩት ጓደኞቻቸው ከበር ከወጡ በኋላ የቀሩት በክፍሉ አቀማመጥ የተነሳ የሆነውን ለማየት አልቻሉም። በሁለት ቁጥር ያሉት ግን የተጠሩት ሰዎች የሚያልፉት በክፍላቸው በር አጠገብ በመሆኑ ምንም በሩ በባና ቢሸፈንም ከወለሉ ላይ በመነጠፍ በበሩ ደፍ የሚሆነውን ሁሉ አቶ ሀብተ ሥላሴ ታፈሰ ይመለከቱ ነበርና ከእስረኞቹ እይታ የተሰወረ ነገር አልነበረም። ሌላው ቀርቶ ታመው በሆስፒታል በመታከም ላይ የነበሩት ሌትናንት ጀነራል ኢሳይያስ ግብረ ሥላሴና ዶክተር ተስፋዬ ገብረ ጊዜ እጆቻቸው በሰንሰለት እንደታሰሩ ከአንድ ላንድ ሮቨር ላይ ወርደው ወደ እስር ቤቱ መኪና ሲዛወሩ ታይተዋል። ዶክተር ተስፋዬ በምርመራ ሲያንገላቷቸው በደረሰባቸው ጉዳት ሆስፒታል አስገብተዋቸው ስለነበረ ወደ ታላቁ ቤተ መንግሥት አስቀድሞ አላመጧቸውም ነበር። ሌትናንት ጀነራል ኢሳይያስ ግን በአንድ ቁጥር ታስረው ሳለ ከቤቱ ከልክ ያለፈ ቀዝቃዛን የተነሳ በብርድ በሽታ ይሰቃዩ ስለነበረ በብዙ ቦታ ወደ ሆስፒታል ወስደዋቸው ነበር። ለሁለቱም ከሕመማቸው እስኪድኑና እስኪያገግሙ ድረስ እንኳ ጊዜ አልሰጧቸውም። ከሆስፒታል አልጋ ላይ አስነስተው እያዋከቡ አምጥተው ከእስር ቤቱ መኪና ውስጥ ከሌሎች እስረኞች ጋር ቀላቀሏቸው። በስም ጥሪው ጊዜ አንደኛው መኮንን በያዘው ሊስት መሠረት ስም ሲጠራ፣ ሌላው መኮንን ይዞት ከመጣው መካከለኛ መዝገብ ጋር ያመሳክር ነበር። በሁለቱ መካከል ልዩነት የተፈጠረው በደጃዝማች ሐረጎት አባይ ስም ብቻ ሲሆን በዚያውን ወቅት አንደኛው ለሌላው የተናገረው የእርሳቸው ቀርቷል።
የሚል ነበር። ከዚህም የተነሳ ርሳቸው አልተወሰዱም። እስረኞቹን እያጣደፉ ሲወስዷቸው ከቀሪዎቹ አንዱ ከበራፉ ላይ ቆሞ የጠበቃውን ኃላፊ እገሌ መድኃኒታቸውን አልወሰዱምና እባክህ ይህች መድኃኒት ብልቃት ስጥልኝ ብሎ ሲጠይቀው አሁን ስለሚመለሱ መስጠት አያስፈልግም የሚል መልስ ሰጠው። ይህ ሁሉ ሲሆን የደርግ አባሎች ከፎቁ ላይ ያወኩ ስለነበረ በትርምስ መካከል ጠርሙስ ሲንቃጨል ይሰማ ነበር። የተወሰኑ የደርግ አባሎችና ጠባቂዎቹ ግን በእስር ቤቱ አካባቢ ይንቆራጠጡ እንደነበር በጭላንጭል ታይተዋል። መደናገጥም ይታይባቸው ነበር። የፈሩት እጃቸውን በሰንሰለት የታሰሩትን ወይም በክፍል ውስጥ ቀርቅረው የዘጉባቸውንና ዐይን የሚያጠፋ ኃይለኛ የባውዛ ብርሃን የጠመዱባቸውን ቀሪዎቹን እስረኞች እንደሆነ ያወቀ የለም። የገዛ ሕሊናቸውን አለመሆኑ ግን አያጠያይቅም። ተጠርተው ሲወጡ ሊያጋጥማቸው የሚችለውን በመገመትም እንደሆነ እንጃ ባጠገባቸው የሚገኙትን ንቡረ እድ ገብረ ሥላሴ ፀሐዩን ይፍቱኝ ብለው መስቀል ተሳልመው የወጡት ሌትናንት ጀነራል ደበበ ኃይለ ማርያም ናቸው። በተረፈ ሕያጆቹም ቀሪዎቹም በድንጋጤ ተውጠው በጭንቀት ተጠምደው ሳሉ የተለዋወጧቸው ቃላት እግዚአብሔር ከእናንተ ጋር ይሁን የሚሉ ነበሩ። እስከ መጨረሻው እምነታቸው በፈጣሪያቸው ነበርና። የእስር ቤቱ አበሳ በዓይንማኙ ባበራ ጀንበሬ እንዲህ ተጽፏል፣ እኛም አቅርበነዋል። እስረኞቹ ጉዟቸው፣ መንገዳቸው፣ ሂደታቸው፣ ቀሪዎቹስ ያሉበት ሁኔታ እንዴት ይሆን? በቀጣዮቹ ታሪኮች እንመለከታለን። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 በአበራ ጀንበሬ። ይህንን ውብ ታሪክ ይህንን የታለፈበትን ስቃይ መከራ የታየበትን ድንቅ ታሪክ ጽፈው ያስቀመጡልንን ነፍስሔር አበራ ጀንበሬን እናመሰግናለን። በክፍል 7 ዝግጅት ደግሞ የሆነውን ታሪክ እንመለከታለን። ውድ ቤተሰቦቻችን ከልብ እናመሰግናለን። ሁሌም እንደምንለው አስተያየቶቻችሁን አድርሱን። እንዲህም አልናችሁ፣ ከወዳጅ ጠላት ይሰውራችሁ፣ የጤና ሀብታም ያደርጋችሁ፣ የምትወደዱ የምትፈቀሩ ያደርጋችሁ። እናንተስ ምን አላችሁ? ጻፉልን። እናመሰግናለን። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን። እጅ ረስተናል። አዲስ 1879